ተመልሰናል ተመልካቾቻችን፣ አብራችሁን ስላላችሁ እጅግ በጣም እናመሰግናለን። አሁን ደግሞ ያለላ መድረክ ላይ ሪኩም መጋል ላይ ያሉ ትንሽ ሲወዛወዙልን ተመልክተን መልሰናል። አሁንም አብራችሁን ቆዩ። በጣም ደስ ይላል። በድጋሚ ስለመጣችሁና ጥሩ ቆይታ ያደረግን ስለሆነ አመሰግናለሁ። ቀደም እንግዲህ እናንተ ምርጡን ትውስታ ጠይቃችሁ ነበር። በ8 አመት ወይም በ9 አመት ጊዜ ውስጥ በፍቅር ግንኙነት ውስጥ ሲኖር ተፈጥሯችን ራሱ የተለያየ ባህሪ ያለን አይደል? ሴትና ወንድ አንዳንዴ እና ከበድ የሚሉ ጊዜዎች ይኖራሉ ብዬ አስባለሁ። እና የእናንተ ከባዱ ጊዜ የቱ ነበረ? እንዴት አለፋችሁት? ካቤል ካንተን ጀምር። አሁን እንዳልሽው በተለያየ ቤተሰብ ነው የምንመጣው ወይም የምትኖርበት አካባቢ ነው አስተዳደግም አለ። የተለያየ ባህሪ ነው። እሱን ማስተማም ነው ዋናው ነገር አድ ፍቅር ላይ እና ጀስት በዛ የመጀመሪያው ሁሉም ሰው ጋር ጣፋጭ እኮ ናት። ልክ በኋላ ነው እየቆየ ሲመጣ እውነታው እየተገለጠ በትክክል ያማንነት ይችላል እየተገለጠ ይመጣል። እና ያችን ታይም ትንሽ ባለማስተዋል መጀመሪያ አካባቢ ላይ የምንጋጫቸው አብዛኛውን ታይም ላይ ስንጋጭ እኔ ንልያይ ነበር የምለው። በቃ የሚቀርመው አፌ ላይ በቃ ንልያይ ምናምን ነገር ነው የምላት። እሷ ደግሞ በዛው ልክ ያው ታጋሽ ናት በጣም። ይሄ ነገር ምንድን ነው ይህን ቃል የምትለው ምናምን ትልሻለች። በቃ እና ትንሽ እነዛ ፈተናዎች ነበሩ። በኋላ ግን እኔ ያው የመማር ፍላጎት ሲኖርሽ ከእያንዳንዷ ነገር እየተማርኩባት ምን እያልኩበት እሷም እየተማማርን ብቻ ከቤተሰብም ከምናየው ሞቲቬሽናል ስፒከሮች የለም ከእህትሽ ከቤተሰብ የምታየው ከጓደኞች ይሻለና ተማምረን አሁን እንግዲህ የተሻለው ማንነት ይዘን ይኸው። ሳምሪስ እንዴት አለፋችሁት? ካቤል አቤል ያልጠቀሰው አንቺ የምታስታውሹ ከባድ የምትይው አጋጣሚ ካለ አስታውሽ። በጣም ከባድ የምለው ነገር የለም። ለምን መጀመሪያም ስንገናኝ ልብ ላይ ልብ ነው የተገናኘ ነው። እሱም ማንነቱን ይዞ ነው የመጣው። እኔም ያው ከዛ ካልኩሽ ውጪ እቺ ውሸቷ ካልኩሽ ውጪ ትክክለኛ ማንነቴን ይዤ ነው የመጣሁት። እና ልብ ላይ ልብ ስንግባባ የቆየሽ በመጣሽ ቁጥር ደካማ ጎኑን ጥሩ ጎኑን የኔንም የሱንም እየተያየን እየተሞላላን ነው የመጣ ነው። እና ዋናው ነገር ምንድን ነው? በቃ ያን ሰው የምንወደው የምናፈቅረው ከሆነ እስከ መጨረሻው እስከ ጥግ ድረስ እሱን በማንኛውም አይነት መንገድ መርዳትም ሊሆን ይችላል። ባህሪያችንን እንድናስተካክል ከመፈለግም አንጻር ማለት ነው ሁሉንም ነገር ለማድረግ ሬዲ መሆን አለብን ብዬ አስባለሁ። እና ያው ከተለያየ ቤተሰብ ነው የመጣ ነው፣ ከተለያየ ባክግራውንድ፣ ከተለያየ ቦታ እንደ አንድ ለመሆን ነው የመጣ ነው። እና ያ ኦፍኮርስ ትንሽ ይከብዳል። ግን እንዳልኩሽ ከትናንትና ማንነታችን ዛሬ እየተማርንበት፣ ትናንት ከተጋጨንበት ዛሬ ሌላ ግጭት ቢሆንም ሶልቭ የምናደርግበት መንገድ አለና ከእሱን እያጠናከርን የምንመጣበት መንገድ እንደዚህ አድርሶናል ብያለሁ። ከዚህ በኋላም እንደዚህ ይቀጥላል። በጣም ደስ ይላል። ፍቅሩም እኮ ኮሚትመንት ውስጥ ያስገባል። በጣም ከልብሽ ሲሆን ሁሉም ነገር በጣም
ደስ ይላል በጣም። ሳምሪን እንግዲህ የተዳራ ጋር አድርገህ እንድትመርጥ ያደረጉ ምክንያቶች ይኖራሉ። ከፍቅር ባሻገር አይደል የተፋቀረው ሰው ሁሉ ስለማይጋባ ማለት ነው። ስለዚህ እንድትለጋ ብቻ እንድትመርጣት ያደረጉ ሶስት ምክንያቶች እስቲ እንስማ። ሶስት አሰነሻቸው ጠቅለል አድርገ የእናትነት ባህሪ ያላት በቃ የመጀመሪያው ትልቁ ነገር በቃ የእናትነት ባህሪ ያላት ለፍቅሯ ወይም ለምትወደው ነገር ደከሜ ሰለቼ ነገር የላትም። ጭራሽ አኳፊ አይደለችም። ዋው ያው ትንሽ ከቆረፈች ያው እንትም ብላ ይሁን እንግብከት ቆፈልጋ ስለሆነ ይገባኛል ማለት ይሄ ሜን ካራክተሩ አይደለምና ግን ከነዚህ ግን ከብዙዎቹ ጥቂቶቹ እነዚህ ናቸው። በቃ ፍቅር ስለሆነች ነው አጥጋል። ሳምብሪስ ሶስት ምክንያት እኔ ማንነቱ ይገዛኛል እንዳልኩሽ በጣም አፍቃሪ ሰው ነው። አንድ ለሰው ያሰባል አሳቢ ነው። በአካባቢው ይላሉት ለኔ ብቻ ሳይሆን በአካባቢው ይላሉት ለቤተሰቦቹ ለጓደኞቹ ለሁሉም አሳቢ ነው። በቃ ቀድሞ ነው እንዲሁም አንዳንዴ ይለዋለሁ አንተ ማን ነው የሁሉም እንትን አድራጊ ያረገ ለምን ለራስህ አታስብም ይለዋለሁ። እሷ ለትንሿም ለትልቋም ነገር በደንብ ነው የሚያስበው። በቃ ራሱንም ያስጨንቃል አንዳንዴ ያው ራሱንም የሚጎዳ ስለሚመስለኝ በቃ ይሄ ነገርህን ብትቀንስ ይላል። ግን ጥሩ እንት ጥሩ ተፈጥሮ ነው። ለሌሎች ማሰብም በጣም ደስ የሚል ተፈጥሮ ነው። ሁለት ሶስተኛው ደግሞ ተጫዋችነት በጣም ተጫዋች ነው። እሱንም ወዳለው በጣም ደስ ይላል። በጣም ተመልካቾችም አብራችሁን ስላላችሁ በጣም እናመሰግናለን። አሁን ደግሞ ቀለል ያሉ ጨዋታ የሚመስሉ ጥያቄዎችን ጠይቃችኋለሁ። ለምሳሌ ሳምሪን የምጠይቅስ ስላቤል ይሆናል። ግን ልክ ከሆነች ልክ ናት ትላለህ በታማኝነት፣ ልክ ካልሆነች ልክ አይደለችም ትላለህ። የተሳሳተው ሰው ያው ጠጁን አንስቶ ሻት ያደርጋል ማለት ነው። እሺ አቤል ማየት ወይም መጎብኘት የሚፈልገው ከተማ የት ነው? ከተማ ወይም ሀገር ወይም ቦታ? ታሪካዊ ቦታዎች ሁሌም ይላል። አሁን እንደዚህ በቃ ጉዞ ወይም ደግሞ የሆነ ቫኬሽን ሲታሰብ ሁሌም ታሪካዊ የሆኑ ቦታዎችን መጎብኘት ይፈልጋል እና ብዙ ናቸው። የቱ ልበልሽ ብቻ አሁን ለምሳሌ ወደ አክሱምም ወደ ጎንደር ብቻ አሉ አይደል እነዚህ ባህላዊ ነገር ቅርስ ያለባቸው ቦታዎች፣ እነዛን መጎብኘት ሁሌም ምኞቱ ነው። ልክናት ላርጋት እንግዲህ እንደጣጣ ፈልጎ ነው አልጣጣም። አይ ትክክል ነው እንደዛ ነው ብቻ እንዲጣጣላት። ልክናት አይ ትክክል ነው። እሺ ሳምሪስ ማየት የምትፈልገው ቦታ የት ነው? እሷ ማየት የምትፈልገው በቃ የእግዚአብሔር ፈቃድ ሆኖ ብዙ ገዳማት እንድንዞር የለም በቸርች በሃይማኖታችን ጠበቅ አድርገን የመጀመሪያውን ትን በቃ ያ ነው ልምድን ማድረግ የምንፈልገውና የእሷ ምኞት ያ ነው። እሺ እስካሁን እንግዲህ አብራችሁም ወይም ብቻውን ብዙ ፊልም ያለ አይደለም? ካያቸው ፊልም ደግሞ ይሄ የኔ የምንጊዜም ፊልም ነው የሚለው አይጠፋም ወይ? በተደጋጋሚ የሚያወድ ሰው ፊልም ይኖራል እና የቱ ነው? መሳሳት ይቻላል ብጠጭ ነው ማለት ብዙ ናቸው። ፊልም ይወዳል ኖርማሊ፣ አማርኛም እንግሊዝኛም በደንብ ያያል። ረቡኒ የሚለው ፊልም አይቲንክ ውስጥ የገባ ይመስለኛል። ልክ ናት ወይስ? ያው በጣም ልክ ሲል ነው። የሳስ የሳምሪስ የሳምሪ ፊልም አታይ? ያረበስ ነው ከባድ ነው። ምንሽኛ ያረ ነገረኛ ታይ? ያው ትተዋወቃላችሁ፣ ግን ያው ባለማስተዋል የሚታለፉ ነገሮች ሲሆኑ እንደ ጨዋታ አስቡት። አዎ ይሄ ለፈኝ ላይ ስለዚህ ተጣዋክ የሷን ነው መጣጣ የኔ። እሺ ከበዓላቶቹ በጣም የሚወደው ፋሲካን? ፋሲካን ልክ ናት። አዎ ምክንያት አለ ምናልባት ብንሰማ ኖሮ እንደዚህ የተለየ ምክንያት ኖሮኝ ሳይ በቃ ዝም ብለሽ ልብሽ ለዛ የሚያርፈው ነገር የለም። ሁሌ ዝም በፋሲካ ነው ማለት በቃ በመጣ ቁጥርና ለሁሉም ማለት የተለየ ፍቅር አለ ለዛ ነው እንጂ ተለየ ነገር ነው። እሺ የሳምሪስ ቲንካል ተሰሳት እኮ ዘመን ማለት ወጪ ይመስለኛል። አዲስ አመት በጣም ነው። ስለዚህ ልክ ነው። እሺ ያውን ጥያቄ እንኳን ቆንጆ ይመስለኛል። በፍቅር ቆይታችሁ ውስጥ የሱ በጣም ያናደድሽ ባህሪ? በጣም ያናደደኝ ባህሪ እንዳልኩሽ ነው፣ በጣም ከሚገባው በላይ ለሰው ይጨነቃል። በቃ አሁን ለምሳሌ የሆነ ሰርፕራይዝ ለማድረግ ፈልጎ ሰርፕራይዝ የሚደረገው ሰው ምንም ሳያቅ በሰላም ተኝቶ እሱ ሳይተኛ ያድራል። ይሄ ነገሩ በጣም ነው የሚያበሳጨኝ። ማለት ጥሩ ሆኖ ሳለ ግን ራስን በእንደዚህ አይነት መንገድ መጉዳት የለብህም። ለምን ከዛ ኤክስፔክቴሽን አሁን ደግሞ ከዛ ባለፈ ደግሞ
ኤክስፔክቴሽኑም በጣም ሃይ ነው ልክ እንደ ፊሊንጉና ያ ነገር በጣም ነው የሚያበሳጭ። እሺ ወደ ዋናው ጥያቄ ስመጣ ባንቺ የሚናደድብሽ? ውይ በእኔ በጣም ብዙ ነገር ላበሳጨው ይችላል። አንድ ጥቀሽ። ለምሳሌ ስልክ ያወራን በቃ ኒ ስሜታዊ ሆኜ ላወራ ይችላል እንደዚህ ሆኖ እንደዚህ አርጎ ምናም ከዛ በመሃል የሆነ ጥያቄ ጠይቀኛል ወይም ደግሞ የሆነ ነገር ሲለኝ አልሰማው በፍጹም አልሰማው የኔን ስክጭር አልሰው ቆይስ የኔን አዳምጪ ብሎ ይነ ከዛ አውርታል እንደው የምመለሰውና ስ ነገር ያበሳጫል። ልክ ነች? አዎ ልክ ነች። ግን አሁን ላይ ግን ካለው ያው ወይ ተጠጣለች ወይ አሁን ባለው እሱ በእንትኑ ነው አስተካክላለች። ግን አሁን ላይ ካረንትሊ ባለው ግን ሌላ ነው። ሌላ ነው። ምንድነው ስራው ላይ ስትመጣ ተና እንኳን ተለያይተን ቆይተን ቀርቶ እንነ በጣም ነው የምትናፍቀኝ በቃ እንዳልኩሽ ስትመጣ እንዴት ነው ቀያይራ ምናምን በቤት ልብስ ሆነሽ ምናምን ያለውን ነገር አንድ ላይ ማሳፈር የምትፈልጊ ላይ ታች ላይ በቃ ይለች ባገኘች በጋጠም ተነስተው የሚሄዱ አረን ደውተይ በቃ ምንም ነገር በቃ እንብላ ምንም አይቆጭ ባይ በቃላታለሁ በቃ እና ያ ነገሩ አትሰማሽም ነገም ተነስተ ያው ዞ ታነሳል ትርስ ለገኛተን ወዴት ነው ስለተዘጋለሽ ስለዚህ ያው ኢንዳይሬክትሊ ጥያቄውን መልሷል እሱ ስለዚህ ጠጭ እሺ ተመሰግን ብለሻት ተመሰግን እሺ በጣም ደስ ይላል እንግዲህ የራስሽ አለባበስ የራስሽ ስታይል ይኖርሽ ይሆናል ግን እሱን ደግሞ በተለየ ደስ የሚያሰኘው ሊኖር ይችላልና የሚወድልሽ አለባበስ የሚወድልኝ አለባበስ ጂንስ ሱሪ ስለብስ በጣም ይወዳል ጂንስ ሱሪ ከላይ በቲሸርት ወይም ደግሞ በአሪፍ ቶፕ ሳደርግ በጣም ይወዳል ለከናት የሚገርም እሺ አንተስ የምትወድል አለባበስ ስትለብስ እኔ ጨርቅ ሱሪ ነው ሰደስ ምላል ለከና በደም እሺ እንግዲህ ስለ ልጆችም ታወሩ ይሆናል አይደል ገና በፍቅር ይሆናታችሁም አሁንም ታስብ ይሆናልና በተደጋጋሚ ወይ ሊያነሳልሽ ይችላል ቁጥሩንም ጠቅሶም ሊሆን ይችላል ምናልባትና ስንት ልጅ እንዲኖራችሁ ይፈልጋል ከእግዚአብሔር ጋር አራት አራት ለከናት ለከና ደስ ተጣጣ ፍላጎት 12ም ይላል ግን ያ በመናወራበት ሰዓት እግዚአብሔር ባርኮ ጤነኛ ልጅ አራት ልጅ ቢሰጠን ብለን ያንቺ ነው የሱ ነው የጋራ ነው የሱ የኔም የጋራችን ለከና ያ ለከና እሺ የጋራ ስለሆነ ያው ደግሞ ያልጠይቀም በልጅነታችሁ ወይም ደግሞ በፊት ያሳለፋችሁት ነገር እንደዚህ ቤተሰብ ተሰብስቦ የሰማችሁት ነገር ሊሆን ይችላልና ስለሷ የሰማው አዝናኝ ገጠመኝ ወይም ልጁን ያደረገችው ነገር አገጠም በልጅነቱ ያ የለም እኔ ጀስት በፎቶ ታሪክ እንደሰነ ሁሌ በቃ የሚያስቀይ ፎቶ አለ የሆነ ድመቷን እንዲንቅ አርጋ ምን አርጋት እንደሆነ አላውቅም ሁሌ በቃ ሳይ የሚያዝናናኝ ፎቶ ብቻ ነው በቃ ሳብሪስ የሰማሽው ወይ ስላስተዳደጉ ወይ ልጁ ነው ያደረገው ነገር ሊኖር ይችላል ስላስተዳደጉ ብዙ ጊዜ ከሚነገረኝ በጣም የሚገርመኝ አባቱ አባት ነው የሚለው ነፍሱን ይማረውና ወደ አዲስ አበባ ሲመጣ ከደሴ የሆነ ገንዘብ ሰጥቶት ይመጣል በቃ ለዚህ ተጠቅመህበት በቃ ፈለከውን ገዝተህ ጠብቀኝ ምናምን ብሎ ይሰጣዋል ሲመለስ ከዛች ገንዘብ ላይ የተወሰነችዋን ተጠቅሞ ቀሪዋን ብር ይዞ ነው የሚጠብቀውና ይሄው መልስ ይሏል ሁሌም ሲመጣና ያ ፓርቱ በጣም በቃ በጣም ነው ደስ የሚለው ደስ ይላል በጣም አሁን ለወጣቶች ቀደም ስናወራ ስለነበረ ጠንከር ያለ ነገር ነው ለነሱ መልእክት እንድታስተላልፉ ነው በፍቅር ህይወት ውስጥ መደረግ የለባቸው ብላችሁ የምታስቡት የራሳችሁ ነገር ይኖራል ስላለፋችሁትምና እሱ ነገራችሁን ብታካፍሉ ለኛም ጭምር ለኔም ጭምር ስለሆነ ማለት ለወጣቱ እንግዲህ ለምሳዮቻችን እናስተላልፈው ነገር በፍቅር ውስጥ የመጀመሪያው ነገር ወይ ፍቅረኛዋንም ሆነ ወይ ባሏንም ሊሆን ይችላል እሱም ለሷ ብቻ ለሁለቱም ጾታ ሚስትሽን ከሌላ ሰው ጋር ኮምፒር ማድረግ ሮንግ ነገር ነው በጣም የማይሆነው ነገር ኮምፒር እሷን በማንም አልመዝናትም በቃ እሷ እራሷን ነው የምትመስለው እራሷን እኔ እኔን ከሌላ የምታወዳድሪ ከሆነም አይሆንም ሁለተኛ ደግሞ በየትኛው በጸብ አማካኝነትም ሆነ የለም ምርጫ እንዳለሽ አርግሽ ማሰብ ይሄ ሮንግ በቃ ሮንግ የሆኑ ነገሮች ናቸው ምን አሳልፍበት ቦታው ለቀል ብለን ስለ ቺቲንግ ማውራት የለም ለቀል ለጨዋታ ቆተ ብሎ ይሆናል ያ ነገር ድግግሞሽ ባለው ወቅት ወይም ስንደጋግመው አይምሮአችን ውስጥ ይገባና ሐሳብሽ ሁላ ቺቲንግ ነው ቀለል አርገሽ ታየዋለሽ ያለውን ነገር
እና እነዚህን ነገሮች ከእንደነዚህ አይነት ነገር አባል ነገሮች ሙሉ ለሙሉ ብንርቅ ማለት ለራሳችን የሚጠቅመን ነገር ነው። እና የአንደኛው የፍቅርም ሆነ የትዳር የሚያበላሹ ነገሮች ምላቸው እነዚህ ናቸው። እና ራስን እና በጸብ ወቅት ደግሞ በተለይ አንቺ ያንተ ነው የምንባባለው እኔ መባል በቃ ራስ እንኳን አጥፍተሽ ቀርተሽ ኃላፊነት ነው በቃ እኔ ነኝ በቃ እሺ ብለሽ ዝቅ አንድ ሆት ሲሆን ይባላል አይደል? ሁሌ በቃ ራስ ይብቲ ምንም ችግር የለውም ለምትወጁ ሰው ዝቅ ብትይ ችግር ያለው አይመስለኝም። ታተርፍ ያለሽ እንጂ ያው ነው ስላተረፍኩበትና ያረኩት ነገር ነው የምናገረውና በጣም ብዙ ነው እናርገ ካለን ብቻ ወንም እንግዲህ ፈጣሪን የሚፈራ ሰው ፍቅርን የተማረ ሰው የለም ያ ካለ ይሄን ነው የሚተገብረው ብዬ ያስባለሁና ፍቅር ሁሌ ማሸነፍ ይኖራል የሚባለው ፍቅር ይሻለናል በምንም ነገር። ሳምሪ አንቺ ነው ፍቅር እንስማ። እሱ ላይ ለመጨመር ያክል ያው ፈርሃ እግዚአብሔር የመጀመሪያው ነው። ማንኛውም ሰው በሚያምንበት በሃይማኖቱ እግዚአብሔርን ወይም አላህን ማስቀደም ግድ ይላል። ፈርሃ እግዚአብሔር ሲኖርሽ ለእያንዳንዱ ለምታደርጊው ነገር ቁጥብ ትሆኛለሽ። መተሳሰቡ መከባበር ከምንም በላይ እኔ እሱን ሳከብረው እሱ እኔን ሲያከብረኝ በመከባበር ውስጥ ብዙ ነገር ይገለጻልና ዝቅ ማለትንም ልክ እንደዛ አሁን አንዳንድ ሰው በተለይ በዚህ ጊዜ ዝቅ ማለት ወይም ሽንፈትን መቀበል እንደ ትንሽ ነገር ወይም ደግሞ እንደወረደ አርጎ የሚያስብ ሰው አለ። ያ ትክክል አይደለም። ሁሌም አሁን ለምሳሌ እሱ ባያጠፋም ጥፋተኛ ሆኖም ሳይሆንም እኔ ዝቅ ካልኩኝ ያን ነገር ያው ወደ ተሻለ ስቴጅ ከፍ አደርገዋለሁ እንጂ ከኔ ላይ የሚቀነስ ምንም ነገር የለም። ስለዚህ መተሳሰብን ዝቅ ማለትን በነማማር ኤክስፒሪንስ በእናደርገው ጥሩ ነው ይያስባለሁ። እንደኔ በጣም ደስ ይላል። በዚህ አጋጣሚ እንዴት ነው ቤት ውስጥ ያገዘሻል? ኩክ ያረጋል? ጎበዝ ነው? በጣም ጎበዝ ነው። እሱ ከልጅነቱ ጀምሮ ነው ምግብ መስራት የለመደው። ምን ይጣፍጥለታል? ለአይነከው ሁሉ ይጣፍጣል። እነት ለበናገር እነት በጣም ጎበዝ ነው። ያው ዶሮ ብቻ ነው የማይችለው፣ ዶሮ አይሰራም። ከዛ ውጪ ማንኛውንም አይነት ምግቦች ማለት ለመሞከርም ፈቃደኛ ነው፣ ለማገዝም በጣም ፈቃደኛ ነው። አሁን ላይ ደግሞ ያው ዩቲዩብ ላይ ሁሉም ነገር ስላለ እስቲ ዛሬ ይሄን እንስራ፣ እኔ እንኳን ለመስራት ሙዱ ባይኖረኝ እስቲ እናት ዛሬ እንደዚህ አይነት ነገር እናድርግ ምናምን ብሎ አነሳስቶኝም ጥሩ ነገር ለመስራት በጣም ቅርብ ነው። በዚህ አጋጣሚ ላመሰግነው እወዳለሁ። አመሰግናለሁ። ይገባል። ደስ ይላል በጣም። የወደፊት እቅዳችሁን እንስማ። እያጠቃለልን ስለሆነ ወደፊት እቅድ ሁሌ እኔ የምለው በቃ የፍቅር ተምሳሌት ብንሆን ደስ ይለናል። በቃ ጀምራችኋል? አዎ፣ እሱ ነው እንግዲህ እግዚአብሔር እሱ ሲፈቅድ አይደል ሁሉ ነገር። የፍቅር ተምሳሌት ለይ ትልቅ ነገር ነው፣ መታደል ነው። እና በዚሁም እንድንቀጥልበት ነው የመጀመሪያው። አምላክ ይርዳን፣ እሱ ይርዳን። አሜን። ከዛው ጭግድ እንዳልሽ እንግዲህ ልጆች ነው አይደል? ሌላው እቅዳችን እሱ ነው እንግዲህ። እሱ ደግሞ እኛ እናስባለን፣ ግን ፈጻሚ እሱ ነው። እሱ ሲፈቅድ ነው ሁሉ ነገር። ዋናው ጤናማ ልጅ እሱ በፈቀደው ልክ እሱ ይስጣል። ትክክል። አሜን። ያለው እቅድ እሱ ነው። ከዛው ጭ በቃ ምናል በሰራችን እንግዲህ ጠንክረን ባለንበት ያለን ነገር አፕግሬድ እያደረግን ለእኛም ለህብረተሰቡም ለሀገርም የምንጠቅም እንድንሆን እንግዲህ እመቤቴ ትጨመር ያርጋችሁ። አሜን። የፍቅር ተምሳሌት ያድርጋችሁ። ነጭ ጸጉር አብቅላችሁ ደግሞ ለማየት ያብቃል። በፍቅር አብራችሁ አርጅታችሁ መልካም ምኞቴ ነው። በድጋሚ መልካም ጋብቻ ይሆንላችሁ። የፍቅር የደስታ የሰላም እንዲሁም ደግሞ ዘራችሁን የምትተኩበት ደስ የሚል የጤና ዘመን እንዲሆንላችሁ ባለላሾ ስም እንዲሁም በተመልካቾች ስም እመኝላችኋለሁ። እናመሰግናለን። በጣም ስለመጣችሁም በጣም ነው የማመሰግነው። እንግዲህ እዚህ ድረስ አክብራችሁ ስለጠራችሁን ባለላሾ ነው አይደል? ወይም በእግዚአብሔር ስም እኛ እናንተ ነው ይህን ሾው በጣም እናመሰግናለን። እንግዲህ ልመድባችሁ ደግሞ ይህ ነው እግዚአብሔር ያክብርልን። እንግዲህ ሁሉንም ክሩም እዚህ ያለው ነው በጣም ነው የምናመሰግነው። እድሜ ጤና ጀምሮ ይስጥልን። አሜን አሜን። በጣም እናመሰግናለን። ተመልካቾችም ስለተመለከታችሁን አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። ካለላሾ ጋር ነበር ጥሩ ቆይታ ያደረጋችሁት። እኔ ሀና ማርያም ነኝ። አለላ ሚዲያ በሚለው የዩቲዩብ ቻናላችንም ቤተሰብ በመሆን እንድትመለከቱ በአክብሮት እንጋብዛለን። መልካም ሳምንት ይሆንላችሁ። I want to know what I do. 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 I want
Yeah, what a da, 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 what